በማለዳ መያዝ ቅጽ 1 ከገጽ 133 የዲያብሎስ መንፈሶች ወደ ሰዎች የሚገቡበት አቅጣጫዎች። ዓይንህና ልብህ ግን ለስስት ንጹሕ ደምንም ለማፍሰስ አመፅንና ግፍንም ለመስራት ብቻ ነው። ትንቢተ ኤርምያስ ምዕራፍ 22 ቁጥር 17 ሀ ከቤተሰብ በውርስ የሚተላለፍ የዛር ውላጅ መንፈስ ልክፍት ከቅድመ አያት ከአያት ከእናትና ከአባት በሚሸጋገር የዛር የውቃቢ የአይነ ጥላ የቡዳ ወዘተ መንፈሶች ወይም ተሸጋጋሪ መንፈሶች አማካኝነት ይገባል። እናት ላይ ያለ ክፉ መንፈስ ከጽንስ ጊዜ ጀምሮ እንደ ልክፍት ሆኖ ማህፀን ውስጥ ወዳለው ጽንስ ይተላለፋል። በመጨረሻም ህፃኑ ሲወለድ አብሮት ይወለዳል። ከዚህ በኋላ ማህፀን ውስጥ የተቀመጠው ሰይጣን ውጤት በሁለት መልክ ይታያል። አንደኛው ማየት፣ መስማት፣ መሳን፣ ሽባነት፣ ዘገምተኝነት ወዘተ ይሆናል ማለት ነው። ሁለተኛው መጥፎ ጠባይ ያለው አስቸጋሪ ልጅ ይሆናል። እነኚህ እንከኖች የክፉ መንፈስ ስራዎች በመሆናቸው በምንም አይነት ታምር በሕክምና ሊድኑ አይችሉም። ሐኪሞች ህመሙን ለይተው ቢያውቁም ማዳን ግን አይችሉም። የምርምር ስም ግን ሊሰጠው ይችላል። ክፉም መንፈስ ስሙን አክብሮ በመያዝ በተመደበለትና በተሰየመለት ስም ስር ልዩ ልዩ ጥቃቱን የሥራ ዘርፉን በማለዋወጥ ጉዳት ማድረሱን ይቀጥላል። ጭራሹኑ ለማዳን ተብለው በሐኪም የሚሰጡ መድኃኒቶች በሙሉ ህመሙን ከማባባስ በስተቀር የሚሰጡት ፋይዳ የለም። ይህ ጉዳይ ለእነርሱም ይገርማቸዋል። ምክንያቱም የሰው ልጅን የለከፈው የዲያብሎስ መንፈስ በመሆኑ መፍትሄው የእግዚአብሔር አምላክ የመንፈስ ቅዱስ ኃይል ብቻ ነው። ለ በመተት ሌላው ክፉ መንፈስ ወደ ሰዎች የሚገባው በመተት አማካይነት ነው። በመተት የገባ መንፈስ በሙሉ ከሰባት ዓመት በኋላ የተመተተበትን ሰው ወደ ቡዳነት በመለወጥ መንፈሱን ተሸጋጋሪ ያደርገዋል። ይህ ከአርባ ዓመት በፊት ሲሆን የዛሬው ዘመን ደግሞ በተያዘበት ማግስት የጥፋት ስራው ይጀምራል። ሐመሩሃ በማየት በማዳመጥና በማንበብ የሚገባ መንፈስ የዲያብሎስን ስራዎችንና ድርጊቶችን የሚገልጹና የሚያሳዩ ፊልሞችን መመልከት፣ መጽሐፎችንና መጽሔቶችን በማንበብ እንዲሁም የመናፍቃን ስብከቶችንና መዝሙሮችን በማዳመጥ መንፈሱ ወደ ውስጣችን ይገባል። ለምሳሌ በመመልከት ወይም በማየት የሚገባ የዝሙት መንፈስ፣ በማንበብ የሚገቡ የዶክተር ራምፓ እና የኦሾ የስነ ልቦና እንዲሁም የማርክሲዝም ሌኒኒዝም የክህደት ፍልስፍና መንፈሶች፣ እነዚህ ጠብን መቃወምንና ማለያየትን በህብረተሰቡ ውስጥ ስር እንዲሰድ አድርጓል።